የተለየ የከበደ ህይወት ነው ያለኝ ብላችሁ የምታስቡ እናቶች ከሆናችሁ እኔም እንደናንተ እንደሆንኩ የሶሻል ሚዲያ ህይወት በሙሉ እውነት እንዳልሆነ ስለምታውቁ እንድታውቁ ከመፈለግ አንጻር ስለሆነ ምንም ነገር ነገ የምባል እየተቆራረጠ ፖስት ቢደረግ ሼር ቢደረግ ብሰደብ ምንም አይመስለኝም። ሁሌ ምን አምናለሁ መሰላችሁ? We're all here to make a difference ይባላል። ፈጣሪ ሲፈጥረን ሁላችንም በመድር ላይ ለውጥ እናመጣለን እንድናመጣለ ታስቦ ነው ብዬ አምናለሁ። ለውጥ ላላመጣ እችላለሁ። ይሄ የሚቀነለት እናንተ የምታውቁት አይነት ቫይራል ቪዲዮ ላይ ኖረኝ ይችላል። የሚባል ፎሎወር አይነት ላይ ኖረኝ ይችላል። እንደምታዩትም ሀብታም ሴት አይደለሁም እንዳሳያችሁ ነው። ምኖር ሴት ነኝ። ነገር ግን ለውጥ ማምጣት የሚጀምረው በትንሹ ነው። በዛ አምናለሁ። ያ ማለት ደግሞ ከሁላችንም ከራሳችን ነው ብዬ አምናለሁ። ያ ማለት ደግሞ ዛሬ እኔ ሲከፋኝ ከፍቶኛል ብዬ ለሌሎች እናቶች ባከፍል ዛሬ ሌላ እናት ከፍቷት ከከፋኝ ጥሩ እናት አይደለሁም ተብዬ እገመታለሁ። ከባሌ ከእናቴ ከእህቴ ከወንድሜ ብላ ዋጥ አርጋ ለምትሰቃየው እናት ኖርማል ነው። ጎረቤት ሸለችውም እናት ያንቺ አይነት ስሜት ይሰማታል ለማለት ለእኔ ለውጥ ነው ብዬ አስባለሁ። ስለዚህ ምንም ነገር አልጸጸትም። በጣም የሆነ አክተር ምናምን ነገር የሆንኩ ነው የመሰለኝ። ቴንክ ዩ ጋይስ። ምንም ጊፍት ምናምን የምትሰጡኝ ሰዎች ማለት ነው ፕሊስ ዶንት ዱ ዳት። ላይክ ምንም ለጊፍት ምናምን አይደለም። እኔ በጣም ሰላም የሆንኩ ሰው ነኝ ምናምን እና ጊፍት ምናምን የምትሰጡትን ይሄ ጌም ላይ ምናምን ሲጫወቱ ሴቭ አድርጉት ለነሱ። ታፕታፕ አድርጉ፣ ታፕታፕ አድርጉ። እኔም ወደፊት እጫወታለሁኝ አሁን ሰዓቴ ስላልተስተካከለ ነው። እና ያኔ ምናምን ትሰጡኛላችሁ እና ላይክ ዶንት ዱ ዳት አም ጉድ። ሆፓ ተረጋግረን ማርያም አለች። አዎ ማርያም አለች። ፈሪያ እግዚአብሔር አለ። ካለን ሁላችንም ሰላም ነው የምንሆነው። ማኪያ አይ በክፋት አለ። ቴንክ ዩ ልልዬ ክፋት አለ። ቴንክ ዩ ልልዬ ሪከርድ ይደረጉ አይደል? እኔ እኮ ምንም አላልኩት ነበር። ኦ ማይ ጋድ ጓደኞቼ ማለት ነው ከሀገር ውስጥም ከውጭ ምናምን ቀጥታ እየደወሉኝ ላይቭ እያዩ ምናምን ታይ ምናምን ነገር ስክሪን ሪከርድ አድርገው ምናምን ያዋርዱሻል ምናምን። ምንድን ነው የምዋረደው? ምንም እኮ የተዋረድኩት ነገር የለም። እውነታውን ያወራሁት የምዋረደው ባይሆን ባይሆን እዚኛው የደረቀ ከንፈሬ ላይ የሆነ ሊፕስቲክ ነገር ጣል ባረግ ጥሩ ነበር። ያው ከሌላ ቦታ ራሱ መጥተው ያው እየሰማቸው ነው ሊያስቆሙኝ ማለት ነው። እና ለማንኛውም ሁላችሁንም አመሰግናለሁ፣ እወዳችኋለሁ። ማን በቃ ውዶቼ በጣም እወዳችኋለሁ። ጓደኞቼ መስማት አለብኝ ባይ